ባለፈው ሳምንት ረቡዕ ግንቦት 28 ቀን 2016 ዓ.ም በአማራ ክልል በአዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ 01 ቀበሌ ከጸጥታ ኃይሎች ጋር እንደተፈጠረ በተገለጸ ግጭት ሰዎች መገደላቸውን ለደህንነታቸው በመስጋት ስማቸውን በይፋ እንዳንጠቅስ የጠየቁን አንድ የከተማዋ ነዋሪ ለአሜሪካ ድምፅ ተናግረዋል። በአካባቢው ከፍተኛ የሰዎች እገታ መኖሩን አክለው የጠቆሙት እኚሁ ነዋሪ ተፈናቃዮች ሳይቀሩ ይታገታሉ ብለዋል። ሰዎች እየታገቱ 1 ሚሊዮንም እስከ 500 ሺህ እየከፈሉ ይወጡ አሉ። አብደላ ፈንታው የሚባል ከዚገም ወረዳ ተጓ ተፈናቅሎ መጥቶ እዚህ የባጃጅ ሾፌር ነበረ። እሱም እንደዚሁ ተወስዶ 500 ሺህ ከፍሎ ነው የወጣው። እና በተደጋጋሚ ያው ሰው ይታገታል፣ መንቀሳቀስ አይቻልም፣ ግጭትም ይህንን ያመለክተ ነው የሚሉ በተጠረጠሩት ላይ ያለውን ለመያዝ በተደረገው ከበባ በተኩስ ልውውጥ ነው እንግዲህ እነዚህ ሰዎች የሞቱት ነው የሚባለው። ያለፈው ሳምንት ረቡዕ የተኩስ ልውውጥ የመንግስት የጸጥታ ኃይሎች በዚሁ የእገታ ተግባርና በዝርፊያ ከተጠረጠሩ ግለሰቦች ጋር ያካሄዱት እንደነበር የቻግኒ ከተማ አስተዳደር ተቀዳሚ ከንቲባ አቶ ይበልጣል ሰይድ ተናግረዋል። አቶ ይበልጣል በአካባቢው ሰዎችን በማገት ከፍተኛ ገንዘብ ይጠይቃሉ ካሏቸው አጋቾች ጋራ በተደረገ የተኩስ ልውውጥ የሰዎች ህይወት ማለፉን ገልጸዋል። ከተማው ላይ የተለያዩ ወንጀሎች ይፈጸሙ ስለነበር የሰዎች እገታ፣ ጎዳና ላይ ለመንገድ መኪና አስቆሞ ዘረፋ፣ እንዲሁም የተለያዩ ግድያዎች ይፈጸሙ ስለነበረ በዚያ ወንጀል የሚጠረጠሩ ሰዎች እጃቸውን መስጠት ሳይችሉ በመቅረታቸው በተከፈተ ተኩስ ያው አንድ ተጠርጣሪ ያው ሞቷል። ከዚያ ውጭ ደግሞ በተኩስ ልውውጥ ሂደት ውስጥ ሞቱበት ሰው ሁኔታ ነው ያለው። አጠቃላይ ስንት ሰው ሞቷል? 5። በአንጻሩ ሰላማዊ ትግልን አማራጭ አድርጎ በዞኑ እንደሚንቀሳቀስ የሚገልጸው የአገው ብሔራዊ ሸንጎ ፓርቲ ሊቀመንበር አቶ አላምረው ይርዳው ሰዎቹ የተገደሉት በወንጀል ተጠርጥረው አይደለም ይላሉ። እነዚህ ሰዎች የአገው ብሔራዊ ሸንጎ አባልም አይደሉም፣ ታጣቂዎችም አይደሉም። ሆን ተብሎ በቃ እነሱን ለማጥቃት የተደረገ እና ያው እንደዚህ ነቃ ያሉ የአገው ማህበረሰብ አባላትን፣ ወጣቶችን፣ ነጋዴዎችን እነዚህ ነው እየመረጡ የሚያጠቁት። ምሳሌ ምንድነው የሆነው? በጣም የታወቀ የሆቴል ባለቤት አለ። ያንም ሰው ፈረደ ሰለም የሚባል ተጠቃ ሄደው የእሱን ወንድም ነው የገደሉት። እሱ ደግሞ ወንድሙን አስከሬን ለማንሳት ወንድሙ ሞተ ሲባል ሲሄድ እሱንም ደግሞ ነው የገደሉት። በጣም ሰላማዊ ሰዎችን ነው በአጠቃላይ የአይነት አደጋ ያደረሱት። ደርሰው 5 ሰዎችን ገድለዋል። ፈረደ ሻለም የሚባል ለምሰው በርሁን ነጋ በርሁን የሚባል ወንድማማቾች የኔ አለም ተፈራ የሚባል በጣም የታወቀ የአካባቢው ወጣት ሳተደ የሚባለው በከፍተኛ ሁኔታ ተወስዷል ነው የሚባለው። የቻግኒ ከተማ አስተዳደር የሰላምና ደህንነት ጽህፈት ቤት ኃላፊ አቶ በቀለ መኩሪያው በበኩላቸው በአካባቢው ነዋሪዎችን ያማረረ እገታና ዝርፊያ መኖሩን ጠቁመው የጸጥታ አካሉ ወንጀል ፈጻሚዎቹን ሲከታተል እንደነበር አውስተዋል። ከነዋሪዎቹ ደርሶታል ባሉት ጥቆማ መሰረትም ተጠርጣሪዎቹን ለመያዝ በተደረገ የተኩስ ልውውጥ ሰዎች መሞታቸውን አስረድተዋል። እኛ የብሔረሰቡ ሰዎች ነን፣ ያው የብሔረሰቡ ሰዎች ነን። በዛው ውስጥ ያለንን ወታደር ብሔር የለውም። ሰው ነው ያጠፋ፣ ሰው ነው ሲያጠፋ የሆነ ብሔር ሰው ሲያጠፋ የሆነ ሃይማኖት ሰው ሊሆን አይችልም። ሰው ነው ያጠፋ፣ ብሔሩ መሽግ ሊሆን አይችልም። ወንጀል ህግ የማስከበር ስራ ላይ ተሰማርቶ የነበረ ኃይል ጋር ነው ግጭት የፈጠሩት እንጂ የሆነ የፖለቲካ ፓርቲ ጋር አይደለም ግጭት። የጸጥታ ኃይል ደግሞ የትኛውም ፖለቲካ፣ የትኛውም ሃይማኖት፣ የትኛውም ብሔር መገለጫ ሊሆን አይችልም። በአጋጣሚ ተኩስ የተፈጠረ ግጭት የተፈጠረው ከዘራፊውና ከታጠቀው ጋር ነው። እነዚህን ትጥቅ አላቸው። በዚህ የተኩስ ልውውጥ በቦታው ተገኙ እና ተኮሱ። ተኩሱ በተወሰደ አጸፋዊ እርምጃ ነው ጉዳት የደረሰ። ይህን የሚፈጽሙት የታጠቁና የተደራጁ ኃይሎች ናቸው። በጉዳዩ ላይ ከቻግኒ ከተማ አስተዳደር ባለስልጣናት ከተሰጠ መረጃ በቀር ከአማራ ክልል መንግስት እስካሁን የተሰጠ መረጃ የለም። ለአሜሪካ ድምጽ አስቴር ምስጋ ነው።